የኢትዮጵያ ግብርና መራረት ሂደት ኋላ ቀርነት የምርት ብክነት ገበያው በደላላ የሚመራ መሆኑ መሰረተ ልማቱ ሎጂስቲክ የጫኝና አውራጅ ጉዳዮችም የወጪ ንግድን አትራፊ ከማያደርጉ ምክንያቶች ተርታ እንደሚቀመጡ የዘርፉ ባለሙያዎች ይናገራሉ። የኢትዮጵያ የውጭ ንግድ ከአመታት በኋላም በአመት እየተገኘበት ያለው የውጭ ምንዛሪ ገቢ ከሚጠበቀው በታች ነው። ይህንን የውጭ ንግድ ገቢ ለማሳደግ የተለያዩ ጥረቶች ቢደረጉም ውጤቱ ብዙም ለውጥ አላመጣም። መንግስት ይህንን ችግር ለመቀነስ የተለያዩ አማራጮችንና እርምጃዎችን እየወሰድኩ ነው ይላል። የሀገሪቱን የንግድ ሚዛን ጉድለቶችን ለማጥበብ የውጭ ምንዛሪ ግኝትን ማሳደግ እንደሚገባ የንግድና ቀጣና የትስስር ሚኒስትር ገብረ መስቀል ጫላ ተናግሯል። ሚኒስትሩ እንዳሉት ኢትዮጵያ ከውጭ ገቢ 70% የምታገኘው ከግብርና በመሆኑ የግብርና ወጪ ምርቶችን በማስፋት የንግድ ሚዛን ጉድለቶችን ማጥበብ ይቻላል ይላሉ። የውጭ ምንዛሪ ግኝትን ማሳደግ ነው። ያንን ለማድረግ ደግሞ ያው የኛ ምርት ከ70% በላይ የውጭ ገቢ ከ70% በላይ በግብርና ላይ የተመሰረተ ነው። ማኑፋክቸሪንግ ከዛ የሚቀረውን ያህል ነው እንግዲህ ማዕድንና ማኑፋክቸሪንግ የሚይዘው። ስለዚህ የግብርና ወጪ ምርቶችን ማስፋት ነው፣ ዳይቨርሲፋይ ማድረግ ነው እና የወጪ ምርቶች ገቢን መጨመር ነው። ከውጭ የሚገዙ ምርቶችን በሀገር ውስጥ በመተካት የንግድ ሚዛን ጉድለት እንዳይሰፋ ማድረግ እንደሚያስፈልግም ሚኒስትሩ ተናግሯል። ብዙ ነገር ከውጭ የምናስገባ ከሆነ የውጭ ሚዛናችን አሁንም እየሰፋ ይሄዳል። ስለዚህ ይሄ እንዳይሆን ከውጭ የምንገዛቸውን ምርቶች ኢንክሉዲንግ ሲንደን ጨምሮ እንግዲህ ከውጭ እየገዛ ነው ያለነው፣ ዘይት እየገዛ ነው ያለነው፣ እነዚህን በሀገር ውስጥ ደረጃ በደረጃ እየተካን መሄድ አለብን። ይሄ በሚሆንበት ጊዜ ከውጭ የምንገዛቸው ነገሮች እየጠበቡ ስለሚሄዱ የንግድ ሚዛናችን በዛው ልክ እየጠበበ ነው የሚሄደው። ኢትዮጵያ ወደ ውጭ ሀገር የምትልካቸውን ምርቶች በዓለም አቀፍ ደረጃ ተወዳዳሪ እንዲያደርጋት ምርቱ እሴት ተጨምሮበት እንዲላክ እየተሰራ ነው ብሏል። ወደ ውጭ ሀገር የምንልካቸውን ምርቶች ስፋት ከአጭር ጊዜ አንጻር ነው ስፋት በመጨመር ከመካከለኛ ጊዜ አንጻር ደግሞ ቫሊዩ አዲሽን በመጨመር እነዚህ ምርቶችን በጥሬው እንዳይወጡ ቫሊዩ አዲሽን በፋብሪካዎች ፕሮሰስ ተደርጎ በከፊልም ባለቀለትም ደረጃ እንዲወጡ በማድረግ የገቢ ክምችታችንን ስንጨምር ባላንሱ እየጠበበ ይሄዳል።